الحمد لله رب العالمين والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين بمجمريا أهل السنة نبارو مسلم الجيك بتقام بزنو المئات الملايين من المنكوان لما كتشتنا لما سنس بموكرو هايلوش بنورهم حقيقة وقن اندزار اللهم سبحان الله اسكي مسارتاتشن كمان نو انيا ماننن نو منو كلو ماننن مسلن نو زيتا كمتنا وميلون سنورا الله سبحانه وتعالى يسو لجن فترو اندي تدادر بيت يسطاون دين اسلمنان بتككل انياو منجد بحق انياو نابهونت انياو منجد የያዘን ሰዎች ማለት ነው ባጭሩ ነባሩ ሙስሊሞች እንባል ከዚያ ከሰይዱና አደም አለይሂ ሰላም ጀምሮ እስከ ቂያማ ቀን ድረስ እስከዚያ ድረስ የሚቀጥለው ኢላ ማሻ አላህ ያለው ዲን ወነተኛው መንገድ ይሄንን የያዙት ነባሩ ሙስሊሞች ብለን እንገልጻቸዋለን አንዳንዶች ሱፊያ የሚለውን ስም ይሄ ኮ የቡድን ስም ነው ብለው نبارو المسلم ويم دغمو حزب المسلمون ميوكل ايرلم ايالو الناسو كو ياور يالوت سلا بودناچو نو بلاو لماسمسر موكروال حقيقه اندز ارلم علماوچاچن ياوروت يالوت كنبياچن صلى الله عليه وسلم جمرو اسكاون درس سايبتس طبقاوت ياقويوت الدين سلازي نو ياورو يالوت رسول الله صلى الله عليه وسلم يهنن دين يزو سيمتو نبيات تكتلو يمترشا نبينا مدمدم ياهونو دين يزو سيمتو صحابة عجتك تكبروا اتشو آمنوا باتشو يازود هلهم كانوا على عقيدة واحدة باند منت باند عقيدة لينبرو ولم يحصل خلاف بين الصحابة في المعتقد بس صحابوش مهكل من ماينت عقيداوي خلاف عن لبرم الله سبحانه وتعالى ما أتراتنا يدين مسارتنا قيثاتشن سبحانه وتعالى من ما يفلقم كمان نمفلاق يدلمنا يدين مسارتنا قرآن لا يعلنا الله تعالى تقن يدلم كعرشم كسمايم كمدرم كبوتام كاكتاجام يميفلق تقنيا ايدلم يدينو مسارتنو هلوم يميامنبت صحابو كلوم يامنبتنو من ماينت عقيداوي خلاف مسارتاوي يبال خلاف صحابو زندان لبرم كتايو تولد تتكا تابعيوش دينو كصحابوش تركبو انداندوش بزيا زمن ينبرو سووش صحابوش انساينكا ከዚያ በኋላ የመጣው ትውልድ ላይ ትንሽ መንገራገጭ መጣ خوارج የሚባሉ የመጀመሪያው ፍርቃ ብቅ ብቅ ማለት ጀመረ ታሪኹን በደንብ እንድታቁት ነው ዋናው ሰፊ ጎዳና ላይ የሚሄደው ሙስሊም አሁንም እየተጓዘ ነው በጎንና በጎን ግን መንገድ የሳቱ ሰዎች ብቅ ብቅ ማለት ጀመሩ የመጀመሪያው አፈንጋጭ ፍርቃ خوارجዎች ነበሩ እነዚህ ሰዎች የያዙት አስተሳሰብ ሙስሊምን ከባድ ወንጀል ስለሰራ ብቻ ማክፈር የሚል አስተሳሰብ አለባቸው ከጊዜ በኋላም ታሪኩን ስታዩት ይህንን አቋም ይዘው የሄዱ ሰዎች መጥተዋል የመጀመሪያዎቹ ፍርቃዎች ኸዋሪጆች ይከፍሩነ ሙርተኪበል ከቢራ ታሪኹ በደንብ ግልጽ እንዲሆን አላረዝመውም ከባድ ወንጀል የሰራን ካፊር ነው ብለው ጭራሽ የማክፈራቸው حد ድንበር አልፎ መጠኑ ድንበር አልፎ ሰይዱና አሊይ رضی الله عنه እስከማ አስከፈር ደረሱ ለምንድነው ሲባል በሰሃቦቹ መሐከረ የነበረውን خلاف ልዩነት የአቂዳ አይደለም አንዳንድ ጉዳዮች ትንሽ ሰዓት ያሉ ሰዎች ነበሩ እነዚያን ለመመለስ ስምምነት ይደረገ ሲባል ሁለት ሰው ይመረጥ كسيدنا علي يقولنا كمعاوية يقولنا عند النسو يمتعنا يستارق سيبال قرآن بسطت ميقنزبو سووش بك بك بارت جمرو منالو الله بقرآن لي
إني الحكم إلا لله بلو إلا أني قالوا لب بلو لن يزيبو تالي سووش راسا تشون ود دين الإسلام استقتو دين الإسلام نمي واقو سووش يقرآن آيان آيتك سمالت آير اللم حديثن آيتك سمالت آير اللم حديثن مي يتكسو يقرآن آيان مي يتكسو دين الإسلام مي واقا استساسا ميارام بلو سووش اندالو يازو لن يزيقا خوارجوش ناتشو يمجم مريع وفنقاج بودنو علي لما أكفر رضي الله عنه وكرم وجهه الساتشو لما أكفر يقرآن آيان يتكسوت إن الحكم إلا لله تبلو إلا انديالو كزاري وقال مقارنة سنادرق زاري ما اندان سووش مسلم لما أكفر علماء لما أكفر مشايخ لما أكفر يقرآن آيكون انتكسل انديالو عندما يقرمات شو لما لتنو مت أبثالو هيدو بزيو قتلو عفنقتو قرو علي بزي مكنيات كفر والله سبحان الله لسه چونكوان الترفو ما فنقاج اوش قتلا كزيابو هلا معتزلا وش بك بك ما لتجمرو لتنيا فرقا وانا قودانا لا يالو مسلم يتقوازنو مسارتم تتلوال قرآنم حديثم ما لا قرآننا حديثنم بتككل من قزبهم ألا قرآننا حديثم ما لا بتككل من رداتهم ما لا قدانا بسفية كيربتنو قوننا قوننا معتزلة خوارج بك بك ما لا تجمرو تنش قوية مجسمة وشمتو الله تعالى ناكالنو باية وشمتو الله نندنيا كالسالنو بلو متو مذاهب وشتدراج سوال حنفية مالكية شافعية حنابلة أهم بذك أسكو ترتيب تدراج سو يهيرونو فقهم بتملكته عقيدهم بتملكته ترلقو جو مسمر يابجو كتابو جن يتعفو عندنا إمام أبو حنيفة أمست رسالة جن بعقيدة زوري يتعفو يا أهل السنة والجماعة مسارت يأمنت مسارت عزنة توتال أتباعو جاتشو عندنا إمام الطحاوي أبو جعفر رضي الله عنه أحمد بن سلامة الساتشو مع عقيداتشو نادراجتو إيه مسلمو ينبربت سلفهم يعني سلفو چندال لو يلبت عقيدانو بلو هسكم طوال ليلو چم ليلو چم بزي زرف تكنو يهيرونو قدم شيخ طه عندنا سود يقرآن وعلمم تدراجة نحوم تدراجة صرفهم تدراجة عقيدام تدراجة فيقهم تدراجة إيه مسمر وأنهم مسمر يزو مقواز ما يفلقو يفيتنا سوو چگنج آف چاف لأي هونو كال قطتنو مارت جمرو ينيا كال هون مارت جمرو بزي مركو قزو قتل هيدو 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 سوات تنياو كفل الزمن لأي أحمد بن تيمية هي تبالا يفيتنا رأس يفيتنا چنقلات بك آلنا كزيا فيت ينبرو تني مجسمة وچا استساسب عدراجتو يفلاسفة وچن استساسب عدراجتو كتاب وچن تأليف أرقو وصفو فيتناونا بزاو علماء وش وانا قدانا لا يالوت علماء وش كن زمارا لهم رد درقو تسباسبو ملسستو قضات اندالو ترلق قاضي وش وانا ترلق علماء وش تبسبو ملسستو يساو فيتناون دي برد متاسرني اللبت بلو ازياو اسرو باللبت ووتا اندي موت هون ازاو اجلو لرسو موتا فيتناو اند مكسم يالك وينا أرادت كفل الزمانات كتقطروا بوهالا هولي شر ميام راتشو سووشارلو سبحان الله مار ما يتماتشو سووشارلو عند أساما مدفو مدفو نقرم بچاميانا فنفو سووشارلو عند زنب قشاشا قشاشا بطاب چاميل ميام راتشو سووشارلو محمد بن عبد الوهاب قالنا يزين سوية شر شروش لك أكمو موتو ويم لي موتين ببرون يا ابن تيميان فيتنا اندقنا هي وتزرتو اهون ملسو امتو لاي زروا سبحان الله علماء زمال علم اهون مسراون قتلة اني سووش افراد هونو بتنشوش افجاف هونو فيتنا اتشونا اهون مقتلو يا مسلمو تاريخ بلا من التاقوت بيينو اندي هن ليالة بزياق زيكا نبروت امراء اوشقار بعلى سلطان اوشقار اند لاي قتمو حلف ادرقو النسو سلطانون إنيا النزالن إن أنت يدين قد يازو تبابلو عندما السموت آل سعود يتبالو بيتسب كزاري زتأنا آمتاكا يجمرو
አገሪቷን ራሱ የነበረበትን አልሒጃዝ ተብላ የምትታወቀውን የነቢዩን ዓለይህ ሰላቱ ወሰላም መሬት የእሳቸው ምድር ሰሓቦች የነበሩባትን መሬት አገር ስሟ ሳይቀር ቀይረው አስዑድያ ብለው ሰይመው ወዴት የምትመለስ አገር አረጓት? ወደ አል ስዑድ የምትመለስ አገር እንዳልነበረች ሱብሓነላህ። ዓቂዳዋን ሰርዘው፣ መንሃጇን ሰርዘው፣ መንገዷን ሰርዘው፣ ስሟንም ሰርዘው የራሳቸው ለማስመሰል ሱዑድያ ብለው ጠርተው ፊትናቸውን በኃይለኛው ጀመሩት። ለሐጅ ለዑምራ የሚሄደውን ሰው እዛ እያጠመዱ መርዛቸውን እየረጩበት፣ አንዳንዱ መርዙ ይከስማል፣ አንዳንዱ መርዙ ይሰራል። እንዲህ እንዲህ እያለ ፊትናው በየአገሩ ተሰራጨ እንጂ እነዚህ ጥቂት አንጃዎች ናቸው። ሙስሊሙ መንሃጁን ጠብቆ አሻዒራ ወልማቱሪድያ እስካሁንም እየሄደ ነው። የሆነ ቦታ ጋል ጋል ብለው መሳጅዶችን ስለያዙ አህሉል ሐቅ ማለት አይደሉም። እነዚህ ሰዎች አህሉል ፊትና ወደላል ናቸው፣ የጥመት ሰዎች ናቸው። ወደ አገራችን ነባራዊ ሁኔታ እንምጣ። አገራችን እስልምና የዛሬ 30ና 40 ዓመት ነው እንደመጣው? አይደለም፣ ታሪካችን ረጅም ነው እኮ። ሐበሻና ኢስላም ታሪካቸው ተያይዞ እስከ 1400 ምናምን ዓመት ነው የሚቀጥለው። ከአስሐመቱ ነጃሺ ረዲየላሁ አንሁ ከእሳቸው ነው የሚጀምረው። ሰሓቦች እኮ መሬታችን ረግጠዋል እኮ፣ ሐበሻን ምድር እኮ ረግጠዋል። ከዚያ ጊዜ ነው ታሪካችን የሚጀምረው፣ የዛሬ 30ና 40 ዓመት አይደለም። ይሄ መንሃጅ ከዚያ የወረስነው መንሃጅ ዑለማዎቻችን እያወረሱን የአሻዒራ የማቱሪድያ የነባሩን ሙስሊም ዓቂዳ እያስተማሩን እስከ ዛሬም ቀጥለዋል፣ ወደፊትም ይቀጥላሉ። ይሄ መንሃጅ ትልልቆቹ ያሉበት መንሃጅ እንዲቋረጥ የሚፈልግ አለ ወይ? ማን ነው ይህን የሚፈቅደው? ማን እጁን ይሰጣል? ያንን መንሃጅ በሚያስቀጥሉ ሰዎችና ይሄ መንሃጅ ካልፈረሰ ልክ ሱዑድያን ስሟን ራሱ ቀይረን ሱዑድያ እንዳልናት ሒጃዝን መንሃጇን እንደቀየርነው ሁሉ የሐበሻንም ታሪክ እንቀይር ብለው የመጡ ሰዎች በእነሱ መካከል ያለ ኮንፍሊክት ግጭት ነው እንጂ በሁለት ሙስሊሞች መካከል ያለ ግጭት እንዳልሆነ ልናውቀውና ልረዳው ይገባል። ከዚህ በላይ ማርዘም አልፈልግም። አሻዒራና ማቱሪድያ ማለት የነቢዩን ሰለላሁ ዐለይሂ ወሰለም መንሃጅ ዓቂዳ ይዘው የመጡ ሙስሊሞች እስካሁንም ያሉ ሙስሊሞች ማለት ነው። እነዚህ ሙስሊሞች አልኢማም አስሱብኪይም እንደጠቀሷቸው አራቱ መዛሂቦች አቅፈዋቸዋል። ሁለቶቹ የዓቂዳ መዝሃብ ናቸው፣ አሻዒራና ማቱሪድያ። ዓቂዳና ፊቅህ የሚነጣጠሩ ነገሮች አይደሉም እና እነዚሁ የዓቂዳ ሁለት መዝሃቦች አህሉ ሱና ወልጀማዓ እንዳለ የተጠቃለለባቸው ሁለት መዝሃቦች ውስጣቸው አራቱን መዛሂብም ያቀፉት እነሱ ናቸው። በፊቅህ በኩልም ማንንም ዓሊም ተመልከቱ፣ ወደ ኋላ መለስ ብላችሁ የትኛውንም የሐዲስ ሊቅ፣ የፊቅህ ሊቅ፣ የቋንቋ ሊቅ፣ የታሪክ ሊቅ ተመልከቱ፣ ፈትሹ። አሻዒራና ማቱሪድያ እንጂ ከዚያ ውጭ ሆኖ አታገኙትም። አንዲት ነገር ልናገርና አቋጫለው ንግግሬ። አሁን ያሉት አዲስ መጤ አስተሳሰብ የሚያራምዱት ዋህብያዎች፣ ራሳቸውን ሰለፊያ ብለው የሚጠሩ ሰዎች እስኪ ሰነዳችሁን፣ የዕልም ሰነዳችሁን ጥቀሱልን ብንላቸው ሰነድ አለኝ ብሎ ከነሱ ውስጥ የሚኩራራውን እስኪ ሰነድህን እስከ ነቢዩ ዓለይህ ሰላቱ ወሰላም አድርስልኝ ብላችሁ ብትሉት አንድ ሰው ወይም ሁለት ሰው ዘሎ ሱፊያው ጋር አሻዒራው ጋር ነው የሚደርሰው። አንድ ሰው ሊያገኝ ይችላል። አንዳንዱም አንድም ሰው ሊያገኝ ይችላል። በቀጥታ ከራሱ ወዴት ነው የሚሄደው? ወደ አሻዕሪ ማቱሪዲ ወደ ሆኖ ሼኹ ነው የሚሄደው። ይሄ መንሃጅ ይቋረጥ ነው የሚሉት። ሰነድ እንኳን የሌላቸው ሰነዳቸው እንኳን አለን ካሉ የሚያልፈው በእኛው በአሻዒራውና ማቱሪዲያው መንገድ ስለሆነ እነዚህን ጥራዝ ነጠቅ ሰዎች፣ መጤ ሰዎች ምን ብለን ነው እኛ ከእኛ ጋር እኩል አድርገን መጅሊሳችንን የሙስሊሙን መምሪያ ቦታ እናካፍላቸው ምንለው? ሙስሊሙ እኮ የአህሉ ሱና ወልጀማዓ የሱፍያው ነው። መጅሊሱ የሙስሊሙ መምሪያ ቦታ ነው። ሙስሊሙን ዷል ይምራው ብለን እናስገባለን? ነባሩን ሙስሊም አዲስ መጤ አስተሳሰብ ያለው ሰው ይምጣና ይምራው ብለን እንፈቅዳለን? አላሁ ተዓላ በሐቅ ላይ ምንጸን ያድርገን። መንሃጃችን ሁሌም ይቀጥላል። መድረኩን ለሌሎች ተናጋሪዎች ለቃለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
بسم الله الرحمن الرحيم الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه وبعد أيها المشاهدون الكرام والمشاهدات السلام عليكم ورحمة الله تعالى وبركاته السلام عليكم ورحمة الله تعالى وبركاته እንደዚህ ከዙናቃ ብሎ ስብሰባውን ያልተሳተፈ ወሃብያ ሊታገል አይችልምና ሞቅድ የመቀበሉ ይምኑ ናችሁ ነው አይ ኢንሻአላህ ብዙ ተብሏል ቀድም እንደተባለው በጀግናው ኢማማችን በሸጧ ተነግሯል እኔ ለህዝቡ ማስተላልፈው የመጅሊስም ሐላፊ ይሁን የመስጂድም ኢማም ይሁን ጀግና ሆኖ ሩሁን ማይሰጥ ፈዛዛ የለዘዘ ከሆነ ወዲ አፈንቅሎ መጣል ነው የሚያስፈልገው የአንገቱን ደፍቶ ልጆቼ ሚስቶቼ ሀያቴ ምናምን የሚለው ዲንንም ያስበላዋልና ስለዚህ ኢንሻአላህ እኔም ሰጠው የእስልምና ጉዳይ ብሎ ማለት ለ1400 በነጀማሉል አንይበዳና በና አብሬት በና አባድር ሁሉም በኢትዮጵያ ያሉ ትልልቅ ስምጠር ዑለማዎች ዲኑን ሲያስተላልፉ ነበር በኋላ ወዴ ተቋሚ ዙር ብለው በና ሐጂ ሳኒ ሐቢብ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ተብሎ ተቋቋመ አልመጅሊሱል አዕላ ፊ ሹኡን አልኢስላሚያ የሙስሊሞችን ጉዳይ የሚያስፈጽም መጅሊስ የተባለውን ቀድም እንደተባለው ይሄ ቀሚስ ይሄ እነሱ ሊበቃቸው ስለማይችል ዝቅ አርገን ሱቅና አርገው ድርጅት ነው ብለው ወዲ ድርጅት ሊሰገሰጉ ይፈልጋሉ ለምን ስለሚሳፋቸው ሊለብሱት ማይችሉ ማለት ነው ስለዚህ ይሄ አባቶቻችን መሻይኾቻችን ያስቀመጡት ተቋም ኢንሻአላህ ወደፊት ይቀጥላል የሚያስቀጥለው ደግሞ የነሱ መሰል እንጂ የጫካ ወንበዴም ሊሆን አይገባውም አላህ ኢስላም በወንበዴ አይመረም አላህ ኢትዮጵያ ብሎም ዓለም እንዳይን ብለን የምናያቸውን ሙፍቲን እኮ ባንዲ ቡጢ ሊገል የገባው ወንበዴ ነው አላህ ደርሶልን ተርፈዋል ስለዚህ ይሄ አካል ምን እየሰራ ነው አንዲነት የሚልህ አንተን አጥፍቶ የና አብሬት የና ዲያን የና አልከሶ ከዛ የነሻ አባድር ሙንገር ጠፍቶ የሙሐመድ ኢብኑ አብደል ወሃብ መርዘኛው አስተምሮት ይቀጥል ነው የሚለው ያ አህለ ሱና ወል ጀማዓ የመሻይኾቻችን መስመር ይቀጥል ወይስ ወሃቢያ ይቀጥል ነው ጥያቄው ሌላ ነገር የለውም የወሃቢያ መስመር አይቀጥልም የመሻይኾቻችን መስመር ይቀጥላል መታየው ምንድነው መጅሊስ የገባ ሰው አሁን ለታሸዋል 10 እንደምታውት ውይይት ነበር አንዲም ነገር አንጨምርም አንቀንስም እዚህም ያሉ ሰዎች ይሄንንም የሚያዳምጥ እዛ የነበር ሀታ ወሃብያው ይታዘበናል እንደ ወሃብያ ዋሽተን ሻአሩሁም ልከዚብ የወሃብያ ታርጋው ምንድነው ትካልክ መዋሸት ነው በቃ ከመድረክ አንዳንድ ሰዎች ጢም ሱና ነው የምናከብረው ነው ሸሪዓተል ኢስላሚያ የሚያቀው ነው ግን ያንዳንዱ የፍየል ጢም አርጎ የሚሄድ ሰው አለ ጢሙን ቋድርጎ ፍየሎች ጢም ስላላቸው ታከብረዋለህ ሽማግሌ ነው ትክክል ይናገራል ልትላችልም እና ከመድረክ የተላለፈው ምንድነው ያለው ኢመስላህ ወኢመል ህዋር ለመወያየትም ከተዘጋጀህ እንወያያለን ለጦርነትም ከፈለግ ዝግጅታችንን ጨርሰናል ነው ያለው ሙፍቲያችን አይዝማ መድረክ ላይ ጦርነት አይካሄድም ብለው ስፒከር ቀምተዋል ያና ዙረው በውሸት አሁንም የሚሉትን ታያላችሁ ሙፍሪን ያና አደረ ሙፍቲን ያን ያህል ያለ ከሌላው ጋር ምን ያህል ይኖራል አይታወቅም አሁን የኦሮሚያ ላይ ብትሄዱ ከታች እስከ ታች በወሃቢያ መስመር አዋቅሮ መጅሊሱን አህለ ሱና ወል ጀማዓ አስወጥቷል ሐረር አስወጥቷል ሶማሊዎች ይሄው መጣዋል አህለ ሱና ወል ጀማዓ ባንዲ መዋቅር ላይ የለም ያሁኑ ጥረት አዲስ አበባ ባራ ላይ ዝነው ግማሽ አካሉ ሙቶ በግማሽ አካሉ ነው እየተንቀሳቀሰ ያለው አይደለም
ፌደራልም ገብተን በኢትዮጵያ ያለን በመሐመድ ኢብኑ አብደል ወሃብ አስተምሮት የመሐመድ ኢብኑ አብደል ወሃብ ግዚያ ቢኖር kitabዎችን ባሳየናችሁ ምን የሚል ነው ሐሪቡ ሶፊያ قبل ان تحاربوا اليهود والمجوس فانها روح اليهود والمجوس የሚል ነው ለይሁዳውም ለመጁሳውም ጦርነቱ አይቀርም ኢንሻአላህ ሰዓት እንደዚህ ነገርና ነው አጠርና አረጋዋለን ከይበላይም ስለለለ ህዝቡ ማወቅ ስላለበት ግዴታ አረክተን ይሄን የፈራ ነገ ምንም ስለማያዋጣ ተሰብስበሃል ሞት አንድ ነው ቤት ሳደርስ ለሞትም ትችላለህ እንኳን ሐቅ ተናገረን እና እንዲያጠቃላይ ይሄ መሐመድ ኢብኑ አብደል ወሃብ አስተምሮት ማንን የፈለፈለ ነው ከዛ ISIS-ን የፈለፈለ ነው ሐቂቃ ሐቂቃን ነጋገርካን ISIS በማን ነው የሚመራው እነ ፈቱል መጂዲን እነ ኢርሻድ የሚባሉ አሉ ዚዘናቸዋል ምላስ ምላስ የሚያሉ kitabዎች በእነሱ ነው የሚመራው ቦኮ ሐራምን የፈለፈለው ማን ነው የመሐመድ ኢብኑ አብደል ወሃብ አስተምሮት ነው አልሸባብን የፈለፈለው ማን ነው የመሐመድ ኢብኑ አብደል ወሃብ አስተምሮት ነው መጅሊሳችን መጅሊሱ ላይ ISIS ይግባ አይግባ ነው ጥረቱ ሌላ ነገር ነው እንዴ መንግስትም እንዴ ህዝብም ለቦኮ ሐራም ይፈቅዳል አይፈቅድም ነው ነገሩ ስለዚህ ኢንሻአላህ ሀገራችንን ከጽንፈኛ ከቦኮ ሐራም ተና ISIS እንጠብቅላለሁ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ